የህዳሴ ግድብ ለኢትዮጵያውያን የቀኝ ግዛት ስምምነቶች ሙግት ያባይ ውሃ ፖለቲካ አሸናፊነት ጅማሮ ነው። ይህ የሉዓላዊነትና የህልውናችን መሰረት በትብብር ሊገነባ መሰረት የተጣለበት 10ኛ ዓመት ላይ እንገኛለን። የግድቡ ግንባታ በአሁኑ ወቅት 80% ተጠናቋል። ግንባታው ሲጠናቀቅ በአመት 5150 ሜጋዋት ወይም 15700 ጊጋዋት ሃውስ የኤሌክትሪክ ኃይል ያስገኛል። የጽናት አርማችን የሆነው የዚህ ግድብ ወጪ ሙሉ በሙሉ የተሸፈነው በኢትዮጵያውያን ነው። በግቤ ወልዝ አቅራቢያም የሚገኝና 2160 ሜጋዋት ኃይል የማመንጨት አቅም ያለው የኮሻ ግድብ ግንባታም እየተፋጠነ ነው። የአይሻና የአሰላ የንፋስ ኃይል ማመንጫዎች እንዲሁም ቱሉሞዬና አሉቶ ላንጋኖ የጂኦተርማል ኃይል ማመንጫዎች የአገሪቱን ኃይል አቅርቦት በእጅጉም ያሳድጋሉ። 160 ዓመት የተሻገረችው አዲስ አበባን ውብና ጽዱም ለማድረግ በገበታል ሀገር ወንዝና መናፈሻዎቿን ለማልማት የአንድነት የእንጦጦና የሸገር ፓርኮች ለአገልግሎት በቅተዋል። እነዚህ ሥራዎች 50% ለወጣቶችና 75% ለሴቶች ሥራ ፈጥረዋል። በገበታል ሀገር የኮይሻም የጎርጎራና የወንጪ ልማት ቀጥሏል። ተፋማው ስመጥር የሆነው የአፍሪካ ኩራት የኢትዮጵያ አየር መንገድ በ350 ሚሊዮን ዶላር የቦሌም አውሮፕላን ማረፊያን እያስፋፋ ነው። በአመት ከካርጎም እስከ 1 ሚሊዮን ቶን ያመላልሳል። 24 ሚሊዮን ተሳፋሪዎችንም በአመት ያጓጉዛል። ማስፋፊያው ሲጠናቀቅ አገልግሎቱ ይጨምራል፣ ከዚህም በላይ ይዘምናል። ከአራት ቢሊዮን ብር በላይ ወጪም የሚደረግበትና የአድዋን የገዘፈ ታሪክ የሚዘክረው የአድዋ ዜሮ ሜትር ፕሮጀክት ግንባታ እየተፋጠነ ነው። መስቀል አደባባይ የቀድሞ ይዘቱን ሳይለቅ ውብና ጽዱ እንዲሆን ተደርጎም ከወለል በታች ሱቆችንና ከ1400 በላይ ተሽከርካሪዎችን እንዲይዝ ተደርጎ በወራት ግንባታው እየተጠናቀቀ ነው። በግንባታ ላይ ያሉት ግዙፍ ቤተ መጻሕፍትና የተሽከርካሪ ማቆሚያዎች የነገዋ ኢትዮጵያም ተጨባጭ ተስፋ ናቸው።